የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንደምንሰነበታችሁ ቅርስ አያያዝና አጠባበቅ እንዲሁም ምንነት በሚመለከት አንድ እንግዳ ጋብዘናል ወደሳችሁ እስቲ ሙሉ ስሞትን እና የሥራ አድራሻውን ገልጹልን ቀሲስ መንግስቱ ወበዚ ይባላለሁ ቀደም ብሎ በአዲስ አበባ ዩኒቨርሲቲ በአርኪኦሎጂና በቅርስ አስተዳደር ትምህርት ክፍል መምህር ነበርኩ አሁን ለሶስተኛ ዲግሪ ስዊድን ሀገር በሚገኘው የሉንድ ዩኒቨርሲቲ ትምህርቴን በመከታተል ላይ እገኛለሁ ስለዚህ እዛ ነው ያለሁት አሁን መልካም ቀሲስ እንግዲህ ለትምህርት ብለው ወደ ስዊድን ሀገር በማምራት እዛ እንደሚኖሩ ነው የገለጹልኝና እስቲ በዛ ያለውን የትምህርትና የሥራ ሁኔታ ቢነግሩ ምርምር ስራዬን የምሰራው እዚህ ኢትዮጵያ ውስጥ ነው የምሰራውም በላስታ አካባቢ በሚገኙት ከዛሬ 900 ዓመት በፊት በነበረው በቅዱስ ይምርሃን ቤተክርስቲያን ህንጻ ቤተክርስቲያን ላይ ነው እንግዲህ በተለይ በአርኪኦሎጂ እና በቦታው አጠቃላይ ታሪካዊ ማህበራዊ አጠቃላይ ያለውን ሁኔታ መዳሰስ ነው የትምህርቱ ዋና አላማ የሶስተኛ አመቴን ይያለው ትምህርቱ አጠቃላይ የሚፈጀው 4 አመት ነው ስለዚህ እንግዲህ ከአንድ አመት ያላነሰ ጊዜ ትምህርቴን ለማጠናቀቅ ይቀረኛል ማለት ነው መንፈሳዊ አገልግሎቱ ምን እንደሚመስልስ ቢነግሩ መልካም ነው እንግዲህ ቤተክርስቲያን ሐዋርያዊት ዓለም አቀፋዊት ናት በሁሉም ቦታ በመስፋፋት ላይ ትገኛለች እኛም በበኩላችን እንግዲህ ተመሳሳይ እንቅስቃሴዎች እያደረግን ነው ከቤተሰብና ካሉት በአካባቢ ከሚገኙት ምእመናን ጋር በመተባበር ቤተክርስቲያን ከፍተናል የቤተክርስቲያናችን ሉንድ ደብረ ማዊ ቅዱስ ሚካኤል ቤተክርስቲያን የሚባል ነው በስዊድን ውስጥ የሚገኙ የስዊድን ቤተክርስቲያን ሰዎች ቤተክርስቲያን አንጻ ቤተክርስቲያን ፈቅደውልን አገልግሎታችንን በዛ መልኩ በማከናወን ላይ እንገኛለን እንግዲህ ቤተክርስቲያኑ አንድ አመት ሊሞላው ብዙም አልቀረውም ጥሩ እንቅስቃሴ ነው ያለው ምናልባት አስቸጋሪ የሆነው ነገር እኔም ተማሪ ነኝ አንድ በክህነት ደረጃ በቅዳሴውም በትምህርቱም በ መምህራን ንስሐነትም በሌላውም በማገልገል ላይ ያለሁት እኔ ነኝ ልጅም ዲያቆን ሆኖ የሚያገለግለው ነው እና ባንድ ካህንና ባንድ ዲያቆን ነው አገልግሎቱ እየተፈጸመ ያለው ከፍተኛ የሆነ የሰው ኃይል እጥረት አለ የሆነው ነው ግን መደረግ የሚገባውን መንፈሳዊ አገልግሎት እያበረከት ሚስጥራተ ቤተክርስቲያንን እየፈጸምን እንገኛለንና በዚህ መልኩ ነው ይሄ እንግዲህ ቤተክርስቲያናችን በተመለከተ ነው ሌላ ከዚህ ውጪ በማህበረ ቅዱሳን አገልግሎትም ውስጥ ተሳትፎአለን ማህበረ ቅዱሳን እንግዲህ ከውጪ ካሉት 4 ማዕከላት አንዱ የአውሮፓ ማዕከል ነው በአውሮፓ ማዕከል ለመጀመሪያው አንድ አመት በትምህርትና ሐዋርያዊ አገልግሎት ክፍል ኃላፊነት አገልግሎት መስጠት ጀምሬ ነበር ግን በስራ ብዛት አሁን ከዛ ክፍል ወጥቼ በሙያ አገልግሎት ክፍል ስር በሙያና ቀም አገልግሎት ክፍል ስር በጥናትና ምርምር ዘርፍ በመሳተፍ ላይ ይገኛለውና እንግዲህ መንፈሳዊ አገልግሎት በእነዚህ ሁለት ዙሪያዎች ያጠነጠነ ነውና መልካም ነው እግዚአብሔር ይመስገን በሱድን ሀገር ልጆችን ጨምሮ ቤተክርስቲያንን ያገለግሉ ነውና ሌሎች ደግሞ በተለያዩ ዓለማት የሚገኙ ወንድሞችና እህቶች ጊዜ የለንም እያሉ ቤተክርስቲያንን የማያገለግሉበት ጊዜ አለና ከዚህ አንጻር እርሶ ምን የሚሉት ነገር አለ? ጊዜ እንዳጠቃቀሙ ነው። ጊዜያችንን በአግባቡ መጠቀም ከቻል የጊዜ ችግር ብዙም ይኖራል ብዬ አላስብም። እኛ ምስክር ነን። በነገራችን ላይ ከመንፈሳዊ አገልግሎትና ከትምህርት ውጭ ሌሎችም ለሀገር የሚጠቅሙ እንቅስቃሴዎች ውስጥ ምናልባት በኋላ እናያቸው ከሆነ አላቅም በዛም ዘርፍ እንቅስቃሴዎች እናደርጋለንና ትልቁ ነጥብ ምንድነው ጊዜን በአግባቡ መስጠት ነው ለመንፈሳዊ አገልግሎት ጊዜ አይጠፋም የጊዜ ባለቤት እግዚአብሔር ነው ስለዚህ
እግዚአብሔር የሰጠንን ጊዜ በአግባቡ መጠቀምና ለእግዚአብሔር ለራስም ጊዜ መስጠት ያስፈልጋል። አገልግሎታችንም ስራችንም የሚባረከው ለመንፈሳዊ ነገር ትንሽ ጊዜ መስጠት ስንችል ነውና ይሄ እኛ ራሳችን ምስክር ነን። ብዙ ዘርፎች ላይ ነው ተሰማርተን የምንገኘው ግን እስካሁን ባለው ሁኔታ የጊዜ ጥረት ከጥሞን ያቀምና ጊዜን የሚባርክ እግዚአብሔር ነው ስራን የሚባርክ እግዚአብሔር ነው። ስለዚህ ስራችንን ጊዜያችንን ማስባረክ ይጠበቅብናልና ሁሉ ነገር ለእግዚአብሔር አሳልፎ መስጠት ነው። እኛ ራሳችንን ጊዜያችንን ለእግዚአብሔር አሳልፈን ስንሰጥ እሱም ደግሞ ሁሉ ነገር ለኛ አሳልፎ ሰጥቶናል። አይደለም ጊዜን ህይወቱን አሳልፎ ሰጠን አምላክ ነው ያለንና በዛ መልኩ ነው የማይሆነ። መልካም ቀሲስ በዋናነት የምንወያይበት ስለ ቤተ ክርስቲያን ቅርስ ነውና እንደው በቅድሚያ ለመነሻ ያህል ቅርስ ምንድን ነው? መልካም ነው። ቅርስን በተመለከተ እንግዲህ የተለያዩ ሊቃውንት የተለያዩ ብያኔ ወይም ትንታኔ ይሰጣሉ። ለኛ እንደው ከቤተ ክርስቲያን አንጻር ለመግለጽ ባስብ ቅርስ ማለት ለኔ ከቀደሙት አባቶች እናቶች የሚወረስ መንፈሳዊና ቁሳዊ ሀብት ነው ብዬ እንደው በቀላሉ መግለጽ የምችለው ሁለቱን የያዘ መንፈሳዊን ቁሳዊን ሀብት የያዘ የቀደሙ አባቶች ከትውልድ ወትውልድ እያስተላልፉ ለኛ የደረሰ እኛም ኃላፊነቱን ተረክበን ተጠቅመን ለሚቀጥለው ትውልድ የምናስተላልፈው የከበረ ባህላዊ ጠቀሜታ ያለው ለልዩ ልዩ ፋይዳዎች ወይም ደግሞ ቫልዩ የሚለው እንዴት እንደምገልጸው አላቅም እሴቶች ያሉት መንፈሳዊ ቁሳዊ ሀብታችን ነው ብዬ ነው ማስበው። ነቅልስ በዚህ መልኩ ነው እንግዲህ እንደነገርኩ ቅርስ በጣም ሰፊ ጉዳይ ነው። ቀደም ባሉት ጊዜያት የቅርስ ጽንሰ ሐሳብ ቅርስ በስርዓተ ትምህርት ውስጥ ተካቶ መሰጠት ጉዳይ ብዙ ነገር አልነበረም። የቅርስ ፍልስፍና አስተሳሰብ ትንታኔ እንደዚህ በብዛት በአሁኑ ትምህርት በአሁኑ ጊዜ ትኩረት እያገኙ የመጡ ጉዳዮች ናቸው። እንደው ለግንዛቤ ያክል ቅርሶች እንደው በጠቅላላ ባለመልኩ በሁለት ነው የሚከፈሉት። የተባበሩት መንግስታት የሳይንስና የባህል የትምህርት ማዕከል ድርጅት ዩኔስኮም በዚህ መልኩ ነው የሚያያቸው። እንደው ቅርሶች ተፈጥሮ ሀብቶችና ሰው ሰራሽ ወይም ባህላዊ ተብሎ በሁለት የሚከፈሉ ናቸው። እያንዳንዳቸው ደግሞ ይከፈላሉ፣ በልዩ ልዩ ጉዳይ ይከፈላሉ። ለምሳሌ ወደ ባህላዊ ቅርሶች ስንመጣ ባህላዊ ቅርሶች በራሳቸው በሁለት ትልልቅ ክፍሎች ይከፈላሉ። አንደኛው የሚዳሰሱ የሚጨበጡ ቅርሶች ናቸው። እነዚህ እንግዲህ ሕንጻ አብያተ ክርስቲያናት፣ ንዋየ ቅድሳት፣ በአይናችን የምናያቸው በእጃችን የምንዳሰሳቸው ነገሮች በሙሉ በዚህ ውስጥ የሚካተቱ ናቸው። በሌላ መልኩ ደግሞ የማይዳሰሱ ወይም ረቂቃን የሆኑ ነገሮች ክንዋኔውን እናያለን፣ እንረዳለን፣ ስሜታችን ያነባቸዋል። ግን ደግሞ በአካል በእጃችን የማንዳሰሳቸው ቅርሶች አሉ። በእኛ ቤተ ክርስቲያን ደረጃ እንግዲህ የስነ ዜማው አለ፣ ቅዳሴው አለ፣ ትምህርቱ አለ፣ የአምርነት ትምህርቱ ቅኔው አለ፣ እውቀቱ አለ፣ የስነ ጥበብ እውቀቱ አለ፣ የኪነ ህንፃ እውቀቱ አለ። በልዩ ልዩ ዘርፎችን ማካተት ይችላል ና እነዚህ በአጠቃላይ ብዙ ነገሮች ሕክምናው አለ፣ አስተሳሰቡ አለ። እነዚህ አጠቃላይ ነገሮች እንግዲህ በማይዳሰሱ ቅርሶች ብለን የምንጠራቸው ናቸው ና የሚዳሰሱ የማይዳሰሱ። የሚዳሰሱ ቅርሶች እንደገና ራሱ በሁለት ነው የምንከፍላቸው። ከቦታ ቦታ ማናንቀሳቀሳቸው ቋሚ የሆኑ ቅርሶች አሉ። እንደገና ደግሞ ከቦታ ቦታ የምናንቀሳቀሳቸው የምናዘዋውራቸው ቅርሶች አሉ። ተንቀሳቃሽ የሆኑና ከተንቀሳቃሽ ያልሆኑ እንግዲህ ሕንጻ አብያተ ክርስቲያናት፣ መካነ መቃብራት የመሳሰሉት ነገሮች እነዚህ የማይንቀሳቀሱ ቅርሶች ናቸው። ሌሎች ደግሞ መስቀሎች፣ ጥላዎች፣ ጽናዎች፣ ሌሎችም ልዩ ልዩ የቤተ መቅደስ መገልገያ እቃዎች፣ የብራና መጽሐፍት መቋሚያዎች፣ የመዝሙር መሳሪያዎች ወይም የማህሌት መሳሪያዎች በሙሉ
بزي بمنكسكس كرس زرف رستم مكاتة تناشونا إندي إندي يال كرس بطلع يزرف مايت يندم نشل مجلس ياسفل قال بطلع كذا يه يه يمد دسسو كرس بأوروبا ينا كوتاتر كأسرزت أي متو سباهولت أمتا مرت جمرو يونسكو بنبرو عند سبسب علي بتاعم كذا جمرو بتاعم كفتن يا تكرت ياجنو ناتشوجن የማይ ዳሰሱ ቅርሶች እስከ ቅርብ ጊዜ ድረስ ትኩረት ያላገኙ ነበሩ በተለየኛ ቤተክርስቲያን ደግሞ በዚህ የበለጸገች ናት እጅግ በጣም በርካታ የማይ ዳሰሱ ቅርሶች ያሏት ናቸው ህይወት የሚሰጡ ትርጉም የሚሰጡ የሚዳሰሰው ቅርስ በሙሉ የማይ ዳሰስ እሴት አለው ያንዳንዱ ከበሮ የሚዳሰስ ነው ግን ከበሮ ስንመታ ጸናጽል ስንጠቀም መቋሚያ ስንይዝ እነዚህ በሙሉ የማይዳሰስ እሴት ያላቸው ናቸውና ከዚህ ውጪ እንግዲህ የስነ ዜማው የቅዳሴው የቅኔው የፍልስፍናው የአብነት ትምህርቱ መግለጽ የማልችል እጅግ በጣም በርካታ ነገር የበዓላት መንፈሳዊ በዓላቱ የክርስቲያኖች መንፈሳዊ ህይወት አጠቃላይ አኗኗራችን የበዓል አከባበራችን የመንፈሳዊ ስርዓት ክንዋኔያችን ቅዳሴ ለምሳሌ ፈረንጆች እንደሚሉት የመንፈሳዊ ድራማ ትዕይንት ካህናት ዲያቆናት እና ህዝቡ ባንድ ላይ ሆኖ የሚያከናውኗቸው መንፈሳዊ ትዕይንቶች ሌሎችን በሙሉ በማይዳሰሱ ቅርሶች የሚገለጡ ግን ደግሞ ትኩረት ያላገኙ ጥበቃ የማይደረግላቸው በተለይ በአሁኑ ወቅት በዚህ በ አለማዊነት ወይም ሴኩላሪዝም ተብሎ በሚጠራው ተጽዕኖ ውስጥ ወርቀው እያጠናቸው ሳናውቃቸው እያጠናቸው ያሉ ነገሮች ናቸውና እንግዲህ ቅርስ ሰፋ ያለ ጉዳይ ስለሆነ እዚሁ የቤተ ክርስቲያን ቅርሶች በምን ሁኔታ ላይ ይገኛሉ ብለው ያስባሉ? መልካም ነው እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወይም ቤተክርስቲያናችን አገራችን ካላት የቅርስ ሀብት ከፍተኛውን ደረጃ የያዘች ነች እንደው በፐርሰንት በመቶኛ መግለጽ ይከብዳል ራስዎን ይቻለ ጥናት ስለሚያስፈልገው ግን ብዙ ሰዎች እንደሚገምቱት እኛም እንደምንረዳው ከፍተኛውን የሀገሪቱ የቅርስ ሀብት በቤተክርስቲያኗ ይዞታ ውስጥ የሚገኝ መሆኑን እናውቃለን እንግዲህ ቅርሶች በአጠቃላይ በልዩ ልዩ መንገዶች ይጎዳሉ የቅርሶች ጉዳቶች በአጠቃላይ እንደው ጠቅለል ያረኩን መናገረው በሁለት ዘርፉ ማየት እንችላለን ቅርሶች በሰው ሰራሽ መንገድ ይጎዳሉ ቅርሶች በተፈጥሮ ወይም ደግሞ ሰው ሰራሽ ባልሆኑ መንገዶችም ይጎዳሉ እነዚህ በአጠቃላይ ባለመልኩ ለቅርሶች መጎዳት ምክንያት ሊሆኑ የሚችሉ ናቸው ለምሳሌ የተፈጥሮ ችግሮች ምንላቸው አሁን እርግጥ መቆጣጠር ምንችላቸው ናቸው በአብዛኛው ማንችላቸው ይኖራሉ ለምሳሌ በቂ የሆነ የፍሳሽ አገልግሎት ባለመኖሩ ምክንያት በጎርፍ የሚጎዱ ቅርሶች እጅግ በጣም በርካታ ናቸው ረጅም ጊዜ እድሜ በመቆየታቸው በፀሐይና በዝናብ በቅዝቃዜ ብቻ የሚጎዱ ቅርሶች በርካታ ናቸው አልፎ አልፎ ደግሞ በዚህ በመብረቅ የሚጎዱ እንግዲህ ተፈጥሮ ናቸው በአንዳንድ አካባቢዎች ደግሞ በመሬት ነውጥ ወይም ደግሞ ምንድን ነው አርዝኩክ በመሬት መንቀጥቀጥ የሚጎዱ በርካታ ቅርሶች እነዚህ እንግዲህ ተፈጥሮ አው ይሆኑ አንዳንዶቹ ከቁጥጥር ውጪ ሆኑ ሰው ሰራሽ ምክንያት ያልሆኑ ጉዳዮች አሉ እነዚህ በየቤተክርስቲያን ቅርሶች ቀላል የማይባሉት በእነዚህ ሁኔታዎች ፀሐይና ዝናብ ይተፈራረቀባቸው በአንዳንድ ተፈጥሯዊ ክስተቶች በሚፈጠሩ ጉዳዮች እየተጎዱ ያሉ አሉ ይሄ እንግዲህ አንዱ ነው ሌላውና እጅግ አስቸጋሪው ራሳችን በራሳችን እያጠፋንበት ያለ ነው ጉዳይ ደግሞ ቅርሶች እጅግ በጣም በከፍተኛ ሁኔታ በሰው ሰራሽ ዘዴ ይጠፋሉ ባየ አስቸግር ትኩረት ባለመስጠት ባቀማመጥ አሁን የብራና መጽሐፍት ለምሳሌ መጥቀስ ይቻላል በየገዳማቱ የኢትዮጵያ ቤተክርስቲያን ባነበፉትና ባነበፉት መሰረት ከግማሽ ሚሊየን ያላነሱ የብራና መጽሐፍት ክምችት አላት በየገዳማቱ በየአብያተ ክርስቲያናቱ
በጣም ቀላል ቁጥር የማይባሉትም በውጭ ሀገር ይወጡ ናቸውና እነዚህ የብራና መጻፍት በልዩ ልዩ መንገድ ምሳሌ ነው እየጠቀስኩ ያለሁት በሰው ሰራሽ በሆኑ መንገዶች እየተጎዱ ያሉበት ሁኔታ ነው። የመጀመሪያው ካቀማመጥ ነው ካያያዝ እንግዲህ መጻፍት ያው ቃቤቶች ነው የሚቀመጡት በቀላሉ መደርደሪያ ወይም ሸልፍ ሰርቶ ማዘጋጀት የሚቻልበት እድል አለ ግን ከግንዛቤ ማነስ ሊሆን ይችላል ከሌሎች ሌሎች ምክንያቶች ሊሆን ይችላል መጻሕፍትን ከመጻሕፍት ላይ ብራናን ከብራና ላይ ደርድሮ አንድ ታፈነ ቤት ውስጥ በማስቀመጥ በጨለማና ብራን በማያገኙበትና አየር በማያገኙበት ሁኔታ ለረጅም ጊዜ ሲቆዩ እድሜያቸው በቀላሉ ያጥራል። ይሄ ያያያዝ ችግርን በተመለከተ ብዙዎች ከጥቅም ውጭ ሆነዋል፣ አገልግሎትም ማስጠትበት ደረጃ ደርሰዋልና ይህ አንደኛው ነው። ለምሳሌ እንግዲህ ያያያዝ ትኩረት ያለ ሌሎች ደግሞ በጣም ብዙ ቅርሶች አሉን። ከብዛቱም የተነሳ ይመስለኛል እንግዲህ ሀገራችን ኢትዮጵያ እንደ ሀገር ከዛ ደግሞ ቤተክርስቲያናችን እጅግ ከፍተኛ የሆነ በዓለም አቀፍ ደረጃ ተወዳዳሪ በአንዳንድ ሁኔታዎች ተወዳዳሪ የሌላ ስነሰኛ ቤተክርስቲያን አገሪቱም በራሱ በጣም የብዙ ቅርሶች ሀገር ነች፣ በዓለ ጸጋ ነች። ስለዚህ በዚህ የተነሳ የቅርሳችንን አይነትና ብዛት እንኳ አናቆም ለይተን ምን ያህል ቅርስ እንዳለን የት ቦታ ምን እንዳለ በአይነት በብዛት በመጠን ተመዝግቦ ያሉበት ሁኔታ ስለሌለ ይሄ ትኩረት መንፈግ ነው። በእውነቱ በሌላ አካባቢ በጣም የሚገርም ነው የመረጃ አያያዝ የዳታ ቤዝ ወይም ነገር እኛ ሀገር ውስጥ የለም እና በየቦታው ወርቀው ትኩረት አጥተው የሚገኙ ህንጻዎች ሳይቀሩ በጣም ድንቅና ብርቅ የሆኑ ህንጻዎች አገልግሎት አይሰጠባቸው ወይም ደግሞ ትኩረት ሳልተፈቀደ እየፈረሱ እየተጎዱ ችግር ላይ ያሉ ሁኔታዎች ናቸውና ይሄ ነገር አለ። በአንዳንድ አካባቢዎች ደግሞ ትኩረት በቃ በተለይ የቱሪዝሙ ፍሰት የጎብኚ ፍሰት ከፍተኛ በሆነበት አካባቢ የሚፈጠረው ጫና ከአብያተ ክርስቲያናቱ ላይ እጅግ ከፍተኛ መሆኑን መገንዘብ አያዳግትም። ጥሩ ነው፣ በመጎብኘት አለባቸው፣ ጎብኚዎች መምጣት አለባቸው። ኢትዮጵያ ቤተክርስቲያንን መጎብኘት ወንጌል መስበክ ነው። ለኔ ቤተክርስቲያኗ ሐዋርያዊ እውነተኛ መሆኗን ማረጋገጫ መንገዶቻችን የስብከት ቅርስ የሚጎበኝ ብቻ ሳይሆን ቅርስ መምህር ነው። ለኔ የስብከት ወንጌል አስተማሪ ነው። አንድ ሰው አክሱምና ላሊበላ ሄዶ አንድ ቱሪስት ሲጎበኝ ይህንን በእግዚአብሔር ኃይል የተሰሩ ቅርሶች አይቶ እግዚአብሔር ከቤተክርስቲያኗ እንዳለ ቤተክርስቲያኗ የእግዚአብሔር እንደሆነ ተረድቶ ቤተክርስቲያኗን የመቀበል ወደ ቤተክርስቲያን የመምጣት ከስላሴ ልጅነትን የማግኘት እድል ያገኛል። ስለዚህ ቅርሶቻችን ለኛ ሰባኪ ወንጌሎቻችን ናቸው። ሆኖም ግን ተፈላጊውን ትኩረት ያላገኙ በየቦታው ችግር ውስጥ ያሉ አሉና እንግዲህ ከመጨናነቅ አንዳንድ ቅርሶቻችን ላይ ደግሞ የምንጠቀማቸው ዘመናዊ መሳሪያዎች ለምሳሌ ድምጽ ማጉሊያ ሊሆን ይችላል፣ በአካባቢው ያለ የመኪናም ወይ ሌላ እንቅስቃሴ ሊሆን ይችላል። ድምጽ ወይም ቫይብሬሽን የሚፈጠር በራሱ ንዝረት ትልቅ አስተዋጽኦ ሊያበረክት ይችላልና ጽዳት በጣም የሚገርም ሁኔታ ነው። እጅግ በጣም በቀላሉ በአካባቢው ማህበረሰብ ሊሰሩ የሚችሉ ቅርሶች ብዙዎቹ ቅርሶች በአቧራ በቆሻሻ ክምችት በጣም ከፍተኛ ችግር ላይ እየደረሱ መሆኑ ይታወቃል። ብዙ ቦታ ላይ እንደዛ ነገር አለ። ይሄም ራሱ ሰው ሰራሽ ችግር ነው። በቀላሉ እንግዲህ ሌሎች ንዋየ ቅድሳትን አቀማመጥ ጉዳይ አንድ ላይ ሰብስቦ የሆነ ቦታ ማስቀመጥ፣ ለልዩ ልዩ ተባይ ወይም ተዋሳያን ለመጋለጥ መንገድ የሚሆንበት እድል አለና እንግዲህ እኒና በመሳሰሉት ነገሮች የቤተ ክርስቲያን ቅርሶች እጅግ በጣም ከፍተኛ ተጋላጭነታቸው የሰፋ ነው፣ ጉዳት ላይ ናቸው። ሳጠቃልለው የቤተ ክርስቲያን ቅርሶች የሚዳሰሱትንም የማይዳሰሱትንም በሙሉ ችግር ላይ ናቸው። የማይዳሰሱ ቅርሶቻችን እንግዲህ የኢትዮጵያ ቤተ ክርስቲያን ከጥንት ጀምሮ አገሪቱ ላላት የታሪክ ሀብት፣ ማህበረሰቡ አኗኗር፣ አመጋገብ ሳይቀር አለባበስ ሳይቀር ተጽዕኖ ፈጣሪ ሆና የዘለቀች ነች። ለሀገር ምስረታ አገርን ከዳር ደንበር ለመከላከል ያደደርን ለመጠበቅ ከጠላ ለመከላከል ያው የምናውቀውን በተለያየ ጊዜያት ህብረተሰቡን በመልካም አስተሳሰብ ታንጾ እንዲወጣ በማድረግ ትልቅ አስተዋጽኦ ያበረከተች ቤተክርስቲያን ነች። ስለዚህ ማህበራዊም ምጣኔ ሀብታዊም
ፖለቲካዊም ጠቀሜታ ያላት ትልቅ ቤተክርስቲያን ናትና ቤተክርስቲያኗ ይሄን ተጽኗን አሁን ያጣች ያለችበት ሁኔታ ነው። ችግሩ ከራሷ ነው በየነው መንፈሳዊ ሴቶቿን ባሪዎቿን በልዩ ልዩ ሁኔታዎች እየተሸረሸሩ ያለበት ጉዳይ ነው ያሉት። ትኩረትም ስለሌለ እኔ አሁን ቀድም እንዳልኩት ስለ ቅርሶች መናገር ቅርሶች እንዲጠበቁ ማድረግ ስብከተ ወንጌል እንዲስፋፋ ማድረግ ስለሆነ ከስብከተ ወንጌል አገልግሎት ተያይዞ መታየት ያለባቸው ናቸው። ቅርሶቻችን ለኛኮ ምስጢራተ ቤተክርስቲያን የምንፈጽምባቸው ናቸው። ቅርሶቻችን አንድ ሰው መንፈሳዊ አገልግሎት ተሱ ራሱ ቅርስ ነው። ምናገለግለው አገልግሎት ቅርስ ነው። እኛ የፈጠርነው አይደለም። ከጥንት ትውልድ ከጥንት አባቶቻችን ሲወድ ሲዋር የመጣ እኛ ላይ የደረሰ ሀብት ነው። ቅድም እንዳልኩት የሚዳሰስም የማይዳሰስም ሀብትና እነዚህ የሚዳሰሱት ቅርሶች መንፈሳዊ አገልግሎት የምንጠቀምባቸው ሀብቶቻችን ናቸው። የማይዳሰሱት ደግሞ መንፈሳዊ አገልግሎታችን ናቸው በራሳቸውና ስብከተ ወንጌል አገልግሎትም የሰው ልጅ እንግዲህ የእግዚአብሔርን መንግስት እንዲወርስ ማብቃት ነው የመጨረሻው። የሰው ልጅ የእግዚአብሔር መንግስት እንዲወስድ ለማብቃት ቅርሶቻችን ትልቅ ፋይዳ ያላቸው ናቸውና ትኩረት መስጠት አለመቻል በቤተክርስቲያኗ በሌሎች መጤ ጉዳዮች እንድትወረስ ቤተክርስቲያኗ ትውልዱ ከቤተክርስቲያኗ በልዩ ልዩ ሁኔታ እንዲርቅ ማንነቱን እንዲያጣ ክርስቲያናዊ ህይወቱን እንዲላላ ምክንያት መሆኑ በራሱ ይሄ መንፈሳዊ ቅርሳችንን እሴታችንን እያጣንበት ያለው ትልቁ ጉዳታችን ነው ብዬ ነው ማስበውና በተለይ ዘመናዊነት የሌላውን የመውረስ በልዩ ልዩ ነገሮች የመጠመድ ሀገራዊ ቤተክርስቲያናዊ ባልሆኑ ነገሮች ላይ የመያዝ ለሌሎች ነገሮች ትኩረት የመስጠት ጉዳይ ለመንፈሳዊ ሀብቶቻችን መዳከም ምክንያት ነው ብዬ ነው ማስበው። ስለዚህ እንደው ስለጠየከኝ ነገር አጠየ የቤተክርስቲያን ቅርሶች በምን ሁኔታ ላይ ይገኛሉ? እጅግ በጣም አሳሳቢ በሆነ ሁኔታ ላይ ይገኛሉ ብዬ ማጠቃለል ይችላሉ። መልካም። እንደው በቱሪዝም ዘርፍ የቤተ ክርስቲያኒቷን ተጠቃሚነት እንዴት ይገልጹታል?